አንድ ወንድ አንዲትን ሴት ወዶ ከዛ ደግሞ ሁል ጊዜ እየወደዳት ለዘመናት ለአመታት ተሳስሮ የሚያቆይ ሳይጠግባት እንደነበረ የሚያቆይበት ጥበብ ምን እንደሆነ ጠይቃችሁ ታቃላች ወንድን ልጅ ማቅረብ የራስ ማድረግ ማማለል ቀላል ሊሆን ይችላል ግን እንደወደደሽ እንዲቆይ ለዘመናት ሳይጠግብሽ ሳይተውሽ ፍቅሩ ሳይቀንስ አንቺ ጋር ብቻ እንደተሳሰረ ማቆየት ጥበብ ይጠይቃል በሰውነቷ በውበቷ ሳይሆን በነፍስ ተሳስረው እየወደዳት እየተንከባከባት እንደ ንግስት እንዳያት አመታትን ማቆየት ደስ አይሉ እንዳየሩ ጸባይ ሳይቀያየር ለሳ ያለው ፍቅርና አክብሮት እንደነበረ እንዲቆይ እንደሁም እየጨመረ እንዲሄድ የሚያደርገው ጥበብ ብዙ ጊዜ ይህንን ነገር ያላገኙ ሴቶች ኡፍ እንደዚህ አይነት ወንድ የለም ወይም ደግሞ ከወንዶቹ ችግር እንደሆነ አድርገው ያስባሉ ግን አይደለም ወንድን ልጅ አንቺ ጋር እንዲቆይ የሚያደርገው የአንቺ አያያዝ የአንቺ ጥበብ ነው ኦፍኮርስ አስተዳደጉ አኗኗሩ የሁሉም ወንድ ይለያያል ግን ከአንቺ ጋር የሚያቆየው እንደወደደሽ እንዳከበረሽ የሚያቆየው የአንቺ ጥበብ ነው ስለዚህ ወንድ ልጅ እንዳፈቀረሽ እንዲኖር የሚያደርገውን ሶስቱን ትልቅ ጥበብ ዛሬ ንግሻል ወንዶች በከፍታና በአሸናፊነት መኖር የሚፈልጉ እንደሆኑ ሁላችንም እናውቃለን ከአንቺ ጋር ከቆየ ደግሞ ይሄ ስሜት እንዲሰሙ አርገሸዋል ማለት ነው ከፍ እያለ አሸናፊ የሆነ እየበለጠ መኖር ከቻለ በጣም ደስተኛ ይሆናል ለዚህም ነው ደጋፊ ረዳት ያስፈለገው ይህንንም ደግሞ የምታደርግለት ስለሚገባው ወይም ስለተገባው ነው መልካም ወንድ ሲሆን ጥበበኛ ሲሆን ራእይ ያለው ሲሆን የሚወድሽና የሚያከብርሽ ወንድ ሲሆን ብቻ ነው ይህንን የምታደርጊ መርሳት የሌለብሽ እነዚህን ሶስት ነገሮች የምታደርግለት ወንድ ፈጣሪውን የሚፈራ አንችን የሚያከብርሽ መልካም ራእይ ያለው ጠንካራ በማንነቱ ሙሉ የሆነ ወንድ እንጂ የሚንቅሽን ኬርለስ የሆነውን ህይወቱን በስንፍና የሚመራውን ከአንቺ ጋራ ለሆነ ጥቅም የቀረበሽን ወንድ አይደለም መጀመሪያ ማስተዋል አለብሽ የሚቀርብሽን ወንድ አስተውለሽ ከዛ የሚገባው ሲሆን እነዚህን ሶስት ነገሮች ሰጫዋለሽ ከዛ በኋላ ለአንቺ ደንቅ ባልሽ ለልጆችሽም ጠንካራ አባት ይሆናል እንዴት ናችሁ ነኝ ይህ ፍቅር ከዊንታ ጋር ነው በዚህ ቻናል እውነቱን ብቻ እናውራለን እውነተኛ ህይወት እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል አዲስ ከሆናችሁ ሰብስክራይ አርጋችሁ ደውሏን መጫ እንዳትረሱ አለበለዚያ ግን የሆኑ ቪዲዎች ሁሉ መልካም ይሆናል አንደኛው ስታከብር ነው በቅንኙነታችሁ ውስጥ መከበር ከተሰማው መሰማት ከተሰማው መፈለግ ከተሰማው ወንድ ልድ ከአንቺ መራቅ አይፈልግም ሁልጊዜም ለመሰማት ለመከበር ከፍ ለማለት ተጽዕኖ ለመፍጠር ወንዶች ብዙ ይደክማሉ ከአንቺ ጋር ደግሞ ሲሆን ምታከብሪው ሲሆን ንግግሩን ምታዳምጪው ሲሆን ህይወቱን የምታከብሪለት ራእዩን የምትደግፊው ሲሆን መከበሩ ይሰማዋል ክብር በፍጹም ራቅ ማለት ወይም ዝቅ ማለት አይፈልጉም አንቺን እንዳይርቅሽ አንቺን እንዲንከባከብሽ አንቺን ንግስት እንዲያደርግሽ ምትፈልጊ ከሆነ መጀመሪያ አክብሪው። የሚገርመው ወድሽ አለው ብሎ ሊቀርብሽ ይችላል ከቀረበሽ በኋላ ግን እማታ ከብሪ ከሆነ በፍጹም ፍቅር ከአንቺ ጋር አይዘውም የእውነት ፍቅር የሚይዛቸው ወንዶች ከአንቺ ጋር መለያየትን የሚፈሩት ስታከብሪያቸው ነው ክብር ከተሰማቸው ከዛ ቦታ ንቅንቅ ማለት አይፈልጉም። ከሁሉም ነገር አብልጠው የሚፈልጉት በሚያፈቅሯት ሴት መከበር ነው በጣም ሙሉ ያደርጋቸዋል ፈተናቸውን ሁሉ እንደሚያልፉና ጠንካራ ሆኖ የበላይ ሆኖ እንደሚኖሩ ይሰማቸዋል ይህንን ስሜት ደግሞ በጣም ይፈልጉታል ደስተኛና ጀግና የሚያደርጋቸው መከበራቸው ነው ይህንን ካደረግሽለት ፍቅረኛሽ ባልሽ በጣም ያፈቅርሻል አለማክበርን እንዴት እንደሚያዩት በደንብ ግልጽ ላደርግላችሁ ምናልባት ማክበር ስንል ዝቅ ማለት ብቻ ላይሆን ይችላል ወንዶች መከበርን የሚያዩት ወይም መከበር የሚሰማቸው ሀሳባቸው ሲደመጥ እነሱን የበላይ አደርገሽ ሌላ ወንድ በፍጹም ከእነሱ በላይ እንዳልሆነ ስታሳያቸው ለምሳሌ ከባልሽ ጋር ወይ ከፍቅረኛሽ ጋር መኪና ውስጥ ሆነሽ ከሱ የበለጠና ውድ መኪና ይተሽ ታደንቂ ወይን ይሄ መኪና ኩ በጣም ውድ ነው በጣም አሪፍ ነው የምትይ ከሆነ በጣም ዝቅ እንዳረግሹ ይሰማል ወንድ ልጅ እንዳከበርሹ የሚሰማው እሱ ያደረገው ነገር መልካም እንደሆነ ጠንካራ ወንድ እንደሆነ ከሱ በላይ ማንም እንደሌለ ስታሳውቂው ነው ከሱ ጋራ ሆነሽ በፍጹም ከሌላ ወንድ ጋር በስህተት እንኳን መተያየትሽ እንደናቅሹ እንዲያስብ ያደርገዋል ከሱ ጋራ ሆነሽ ሌሎችን ስታሞግሽ ወይም ሌሎች ወንዶችን ከፍ ስታደርጊ ዝቅ እንዳረግሹ ይሰማዋል እሱ ያለው ነገር ምንም ዋጋ እንደሌለው ይሰማዋል ስለዚህ ፍቅረኛሽን ወይም ባልሽን እምታከብሪው ዝቅ በማለት ሳይሆን እሱን በማክበር ሀሳቡን በማክበር ያለበትን የህይወት ደረጃ በጣም አሞግሰሽ በመናገር በማድነቅ ነው ወንድ ልጅ እንዳከበርሽ የሚሰማው ያደረገው ነገር ዋጋ እንዳለው ስታሳዩ የሚያስበው ሀሳብ የሚኖርለት ነገር ዋጋ እንዳለው እና ከፍ ያለ እንደሆነ አንቺ የሱ በመሆንሽ ደስተኛ እንደሆንሽ መስማት ይፈልጋል በተለይ ሚስቶች የጎረቤቶቻቸውን ህይወት የጓደኞቻቸውን ባልድ በስህተት እንኳን ሲያደንቁ ከሰሟቸው በዛች ደቂቃ ውስጥ እንደ ተናቀ ዝቅ እንዳርግሹ ለእሱ ቦታ እንደሌለሽ የጠቆምሹ ሰዎች ወይም ያወራሻቸው ሰዎች ከእሱ እንደሚበልጡ እንደምታስብ ይሰማዋል በፍጹም በአንቺ ዝቅ መደረግ አይፈልግም በቃ የመጨረሻ ሞቱ ነው ባልሽ ሌሎች እንደሚበልጡት ከአንቺ መስማት አይፈልግም ሁልጊዜም የበላይ እንደሆነ የሚያደርገው ነገር ጠንካራ እንዳደረገው ወደፊት ደግሞ የሚፈልገው ቦታ እንደሚደርስ ያንቺ ባል በመሆኑ እንደምትኮር ሁሌ መስማት ይፈልጋል ላንቺም ሆነ በትዳር ውስጥም ሆነሽ ወይም ፍቅረኛሽ ሆነው ላንቺ ፍቅረኛ ሆኖ ላንቺ የሚያደርጋቸውን ትንንሽ ነገሮች ሳይቀር ማመስገንና ማክበር አለብሽ በትዳር ውስጥ ደግሞ ካለሽ ላንቺም ለልጆቹም የሚያደርገውን ነገር ትልቅ ቦታ ልትሰጩ ይገባል ለልጆቹ የሆነ ነገር አድርጎ ሲመጣ የሆነ ነገር ገዝቶ ሲመጣ ዋው እንዳንተ አይነት አባት ስላላቸው በጣም እድለኞች ናቸው ልጆቼ ልትዩ ይገባል እንጂ አይተሽ እንዳላየ ወይም ደግሞ ለልጆቹ ነው ግዴታው ነው ብለሽ ማለፍ የለብሽም ባልሽን ማጠንከር ባልሽን ጀግና ማድረግ ባልሽን አፍቃሪ ባል ማድረግ የምትፈልጊ ከሆነ በእያንዳንዷ ነገር አክብሮትሽን ልታሳዩ ይገባል ብዙ ሴቶች የማያስተውሉት ግን ደግሞ ወንዶች እንደ ተናቁ እንዲሰማቸው የሚያደርግ ነገር እኔ ለራሴ በቂ ነኝ ብለሽ ማሰብሽ ሁሉን ነገር እኔ ያደርገዋለሁ ይሄ ለእኔ ቀላል ነው አንተ አታስፈልገኝም አይነት ነገር የምታሳየው ከሆነ እንደ ናቅሹ ወይም እሱ ብቁ እንዳልሆነ እንደተሰማሽ ነው የሚረዳው የሆነ ነገር ሊያገዘሽ ሲፈልግ የሆነ ነገር ሊያደርግልሽ ሲፈልግ አይ እኔ ራሴ ያደርገዋለ እርዳታ አስፈልገኝም የምትዩ ከሆነ ለሱ ንቀት ነው አንቺ ኮ ኮንፊደንስሽን ለማሳየት ይሆናል ወይም ደግሞ የህይወት ልምምድሽ ሁሉን ነገር ማድረግ እንደምች አስለምዶሻል ግን ከሱ ጋር ስትሆኝ የእሱ እርዳታ እንደሚያስፈልግ ሽ ማወቅ ይፈልጋል ይሄ ነገር እስኪያደርግልኝ ይሄን ሀሳብ አስብ ያለው ምን ይመስልል ሀሳቡን ስታከብሪ ስታደምጩው እርዳታውን ስታከብሪ ነው ወንድ ልጅ እንዳከበር የሚሰማው ያደረገልሽን ትንሿንም ነገር ሳይቀር ውፍ ይህን ነገር ስላረክልኝ በጣም ነው ደስ ያለኝ በዩ የኔ ፍቅረኛ ስለሆንክ የኔ ባል ስለሆንክ ደስተኛ ነኝ በዩ ከፍታ አደርገዋለሽ የበለጠ ያፈቅርሻል ብዙ ጊዜ ጣት መጠቋቁምን እንደ ሶሉሽን እናስቧለን አንተ ይህን ባታረግ ኖሮ እያልን ስተትን ወይም ድክመትን መጠቆም ሰውን የሚያሻሽል ይመስለናል ግን አደለም በተቃራኒው ነው የምንኖርበት አለም ከፍቅር የተፈጠረ ነው ፍቅር ደግሞ ሀይል አለው የተሰራንበት ስለሆነ ውስጣችንን ፊክስ የሚያደርገው ውስጣችንን ወደ ትክክለኛው መንገድ የሚቀይረው ፍቅር ብቻ ነው ስለዚህ ይሄ ለባልሽ ወይም ለፍቅረኛሽ የምታሳዩ አክብሮት ከአንቺ ጋር በጣም ደስተኛ እንዲሆንና አንቺን እንዲወድሽ የሚያደርገው ነው ይህን አንቺ ደስተኛ ሚስት ደስተኛ ሴት ሆነሽ መኖር በት ጥበብ ስለሆነ ነው ሁላችንም መከበር እንፈልጋለን ግን እንደ ወንዶች አንሆንም ወንዶች ከሁሉ ነገር አብልጠው የሚፈልጉት ክብራቸውን ነው እስኪ አስተውሉ በአለም ላይ የተደረጉ ትልልቅ ጦርነቶች በጣም ትልቅ ተጽዕኖ አለም ላይ የፈጠሩ ጦርነቶች የተጀመሩት በወንድ ልጅ አለመከበር መንስኤ ነው ይሄንን ስታስተውሉ ምን ያህል መከበራቸው ዋጋ እንዳለው ይገባቸዋል አለመከበሩ አገር እንዲያጠፋ ካደረገው መከበሩ ደግሞ እጅግ በጣም እንዲያፈቅር ያደርገዋል ማስተዋል ያለብሽ ደግሞ ወንዶች ክብር የሚሉትን ነገር መለየት ነው አሁን እንዳልኮሽ ሀሳቡን ራእዩን መልካም የሆነ ጠንካራ ነገሩን ማክበር ለአንቺ ለሚያደርግልሽ ነገር ማመስገን ማመስገንና ማድነቅ እነዚህ ነገሮች ናቸው እንደተከበረ እንዲሰማው የሚያደርጉት ከሌሎች ሰዎች ጋር አለማወዳደር እሱ የራሱ የሆነ ጠንካራ ህይወት እንዳለው ብቻ ምንሽ አብረሹ መሆን እንጂ ወንዶች ዝቅ ስላልሽላቸው ወይም እነሱ ያሉት ብቻ ስለተደረገም እንዳከበርሻቸው አይሰማቸውም ሌላ ሀሳብና እውቀት እንደሌለሽ ወይም እሱ እንደፈለገ አድርጎ እንደሚገዛሽ ካሰበ በፍጹም አያከብርሽም አያፈቅርሽም ማድረግ የሚገባሽ መጀመሪያ የእሱን ጠንካራ ህይወት ማስተዋል ነው ከዛ በኋላ የሚገባው ሲሆን የሚወድሽ የሚያከብርሽ ሲሆን ነው ይህን ነገር ልታደርግለት የሚገባው አንችን ለማስደሰት አንችን የእሱ ለማድረግ ዋጋ ሳይከፍል ገና ከተወወቃችሁ ጊዜ ጀምሮ ዝቅ የምት ከሆነ ይህንን እሱ እንዳክብሮ ታያየው በራስ መተማመን እንደሌለሽ እና ከሱ ስር ሁሉ ጊዜ መጥፋት እንደማትፈልጊ ይሰማዋል ይሄ ልክ አይደለም ማስቀደም ያለብሽ እሱ ይገባዋል ወይ ያከብርሻል ይወድሻል የራሱን ህይወት ያከብራል መልካም ሰው ነው ጠንካራ ሰው ነው ፈጣሪውን ይፈራል ይህንን ህይወቱን ካስተዋልሽ በኋላ ነው እነዚህ ነገሮች ልትሰጮ የሚገባው ሁለተኛው ወንድ ልጅ እንዳፈቀረሽ እንደወደደሽ እንደተንከባከበሽ እንዲኖር የሚያደርገው በፍቅረኛ ወይም በሚስቱ በአንቺ የተሻለ ሰው እንደሚሆን ከተሰማው ነው የተሻለ የምታደርጊው የበለጠ እንዲጎብዝ የበለጠ እንዲሰራ የበለጠ ሰላም እንዲያገኝ እንዲረጋጋ እፎ እንዲል ሰላም እንዲሰማው የምታደርጊ ከሆነ የትም አይሄድ ረዳቶች አደለን ፈጣሪ መጀመሪያ ሲሰራን ረዳት አድርጎ ነው ይሄ ማለት እሱ ውስጥ እርዳታ የሚፈልግ ነገር አለ ወንዶች እንደውም ብዙ ጊዜ ሚስት ካላገቡ ወይም ደስ የምትላቸውን ፍቅረኛ ካልያዙ በቃ ህይወት ምንዋጋለው ምንኖርለት ነገር የለም በቃ ይሄ ባዶነት ነው ዝም ብሎ ሰርቶ ማጥፋት ድግግሞሽ የሆነ ህይወት ነው ይሄ ሙሉ መሆን አይደለም ይላሉ ለምን ይመስላችኋል? ጠንካራ ረዳት ስለሚያስፈልጋቸው ነው አንቺ ደግሞ ጠንካራ ረዳት ሆነሽ ከፍቅረኝነትሽ ጊዜ ጀምሮ መልካም ሀሳቦችን የምትሰጩ ራእዩ ጋር እንዲደርስ የምትረጁ ምታጠነክሪው ሀሳቡን ተቀብለሽ ይቻላል በዚህ በዚህ መንገድ አግዛሃለሁ የምትው ከሆነ ጊዜያችሁን በምክር በመልካም ሀሳብ የምታሳልፉ ከሆነ በጣም ደስተኛ ተደርገዋልሽ ለአንቺ ጠንካራ ባል ይሆንልሻል ሴቶች ብዙ ጊዜ በመቆጣጠር የት ሄድክ የት ነው ያለኸው ከማጋነህ እነዚህ አይነት ነገሮች በማድረግ ወንዶችን ወደ መልካም መንገድ የሚስቡ ይመስላቸዋል ግን አይደለም ወደ መልካም መንገድ የምትስቢያቸው ወይም ወደ እንዲሳቡ የምታደርጊያቸው ሀሳባቸውን ስትደግፊ ጠንካራ እንዲሆኑ ስትረጃቸው ምክንያቱም ረዳቶች ማለት እንደ ልጅ የሚያሳድጉ ሳይሆኑ ሀሳብን የሚያከብሩ ናቸው ወንዶች የውድድርና የአሸናፊነት ስሜታቸው በየቀኑ የሚታገላቸው ሀይል ነው አንድ ወንድ በፍቅረኛው ወይም በሚስቱ የሚታገዝ የሚበረታታ የሚደመጥ ከሆነ በፍጹም የትም ቦታ መሄድ አይፈልግም እንደውም አንችን የበለጠ መውደድ የበለጠ ማክበር ነው ይፈልገው ምክንያቱም አንቺ ጋር ሲሆን ነው ክብር የሚሰማው አንቺ ጋር ሲሆን ህልሙ እንደሚሆን ይሰማዋል ከአንቺ ጋር ሲያወራ ሁሉ ነገር ቀላል እንደሆነ ይሰማዋል ይህንን ነው ማድረግ ያለብሽ አንዳንድ ጊዜ ትዳር ውስጥ እንኳን አብረው እየኖሩ የባሎቻቸውን ራእይ የማይደግፉ ሚስቶች አሉ ምክንያቱም ከጥንቃቄ የተነሳ ይህንን ብትሰራ ኮ ምንም አይጎልብንም ይህንን ደግሞ ብትሞክር ብዙ ቻሌንጅ ይገጥመሃል ብዙ ሉዝ ልታረግ ትችላለ ገንዘብ ማጣት የለብንም ልጆች አሉ ሀላፊነት አለ በማለት ባሎቻቸውን በፍጹም የማይደግፉ ሚስቶች አሉ ይሄ ልክ አይደለም። ይሄ ወንድ ሌሎች የሚደግፉት ሰዎችን ፈልጎ ሀሳቡን ኦን ማድረጉ አይቀርም አንቺ ግን ከጎኑ መሆን ሲገባሽ በፍጹም ጀርባ ሽል አይገባም አንደኛ በፈጣሪ ረዳቱ ስለሆን ሀላፊነት አለብሽ ሁለተኛ በአንቺ እርዳታ የሚፈልገው ቦታ ላይ በፍጥነት መድረስ ይችላል ረጅም ጉዞ ከምታደርጊበት ደግፈሽም አግዘሽም በአጭር ጊዜ ውስጥ የሚፈልግበት ቦታ እንዲደርስ ማድረግ ትችላለች ሶስተኛው በጣም ወሳኝ እንዲወድሽና ሁልጊዜ እንዲያከብርሽ የሚያደርገው ራስሽንም አክበርሽ ነው ይህንን ብዙዎች አናስተውለውም ወንዶች ግን እነሱ ያሉትም ብቻ ስናደርግ አደ ለሚያከብሩን የራሳችን የህይወት ፕሪንስፕል ሲኖረን የህይወት መረህ ሲኖረን ይህንን እኔ ያደርጋለሁ ይህንን ደግሞ በፍጹም አላደርገውም ይሄ እኔን አይመጥነኝም ይሄ ህይወት የኔ ነው ብለን ንጹህ ነገርና ጠንካራ ነገር ብሩህ ነገር ምንመርጥ ሲሆን በጣም ያከብሩናል በጣም ይወዱናል የአንቺ ባል መሆን የልጆችሽ አባት መሆን የአንቺ ህይወት አንድ አካል መሆን የሚፈልገው ለራስሽ ክብር ስትሰጪ ነው እሱን ልክ እንደ ንጉስ ስታከብሪው አንቺ ንግስቱ እንደሆንሽ መርሳት የለብሽም ማንም ንጉስ ተራሰውን አጠገቡ አድርጎ ሚስቴ አይልም አደል ንግስቱን መርጦ ብቻ ነው የሚያገበው ፈጣሪውን የሚያቅ ህይወቱን በመልካም መንገድ የሚመራወንድ ንግስት ያስፈልገዋል እሱን ላለማጣት እሱን ለማስደሰት ብለሽ በፍጹም ከክብርሽ ዝቅ እንዳት በመጀመሪያ ፈጣሪ የሰጠሽን ክብር ማንነትሽን ልትወጁ ልታከብር ይገባል ከዛ በኋላ ደግሞ የምታደርጊው ነገር የምትናገሪው ነገር ክብርሽን ያሳያል የምትውይበት ቦታ እቅድሽ ጥንካሬሽ፣ በራስ መተማመንሽ ቤተሰቦችን ማክበርሽ ሰዎችን ማክበርሽ ይሄ ሁሉ ያንቺን ክብር ያሳየዋል እሱ ራሱ ማትኮሪበትና መጥፎ ነገር እያደረገ እያየሽው ዝም የምትዩ ከሆነ ራስሽ እንደማታከብር ይሰማዋል ደጋግሞ እያደረገው አንቺ ምሱን ላለማጣት ወይም ላለማስከፋት ዝም ካልሽ ክብር እንደሌለሽ ያስባል ይህን ደግሞ የምትነግሪው በቁጣ በጭቅጭቅ በእንደዚህ አይነት መንገድ ሳይሆን አንተ ኮ በጣም የተከበርክ ሰው ነህ አንተ እንደዚህ አይነት ራእይ ያለህ በጣም ጀግና ወንድ ነህ ይህንን ማድረገህ ይጥልሃል ስለዚህ ላለመውደቅ እነዚህ ነገሮች ብታስወግድ መልካም ነው ስትዩ በራሱ ክብር ስለመጣሽበት መጥፎ ነገሮችን ይጥላል አችን የበለጠ ከብርሻ የሚያፀይፉ ነገሮችን ሲያደርግ አይተሽ ዝም አለማለትሽ ራስሽ እንደምታከብሪና እሱንም ከፍ እንደምታደርግ ይገባዋል ብዙ ነገር ሲያደርግ ዝም የምት ከሆነ ከአንቺ ጋር ሆኖ የተሻለ ሰው ስለማይሆን ከአንቺ ጋር መቀጠል አይፈልግም የምታስተካኪውና መልካምን መንገድ የምታሳዩ ከሆነ ግን ቀላል እንዳልሆንሽ ይገባዋል እሱም ፊውቸሩ መልካም እንደሚሆን ስለሚያምን ከአንቺ አይለይም ወንድ ልድ አንችን በመፈለግ ውስጥ ዋጋ መክፈል አለበት ዋጋ መክፈሉ አንችን ቀላል ሴት እንዳልሆንሽ ያስረዳዋል። ቀላል ሴት ማናቸውም አይፈልጉም አንቺ ዋጋ ስታስከፊው ከአቋምሽ ከፕሪንስፕል ማትወርጂ ሰው ስትሆኝ የራስሽ የሆነ መልካም መንገድ ያለሽ ሴት ስትሆኝ በጣም ያፈቅርሻ ራስሽን ስታከብሪ እሱን ከፍ ስታደርጊው በመልካም መንገድ ስትመሪው ከሁሉም ሴት የተለየሽ ድንቅ ሴት እንደሆንሽ ይሰማዋል አንቺ ደግሞ የበለጠ ታከብረዋለሽ እሱ ደግሞ የበለጠ ይወድሻል በጣም ደስ የሚል ህይወት ትኖራላችሁ ሴቶች እንግዲህ ደስተኛ ህይወት ጤነኛ ትዳር እንዲኖራችሁ እነዚህን ሶስት ወሳኝ ነገሮች የህይወታችሁ መርህ አርጓቸው ጠቢቡ ሰለሞን መልካም ሴት ለባሏ ዘውድናት ይላል ስለዚህ መልካም ዘውድ ዘውድነሽ ሁልጊዜ ማስተዊ ሴቶች ከኔ ጋር ስለቆያችሁ ደስ ብሎኛል ህይወታችሁ መልካም እንዲሆን ትዳራችሁ የጥበብ እንዲሆን እመኝላቸዋለሁ አስታውስ ተወዳጆች ናቸው